በሴቶች ላይ የሚደርስ ጥቃትን ለመከላከል ሁሉም የህብረተሰብ ክፍል የበኩሉን ድርሻ ሊወጣ እንደሚገባ የኢትዮጵያ ወጣቶች ፌዴሬሽን ገለጸ። የሴቶች የጥቃት ቀንን ሰላም ለሴቶች ከጓዳ እስከ አደባባይ በሚል መሪ ቃል የኢትዮጵያ ወጣቶች ፌዴሬሽን በስሩ ካለው የኢትዮጵያ ወጣቶች ፌዴሬሽን ሴት አመራሮች ፎረም ጋር አክብሯል። የፌዴሬሽኑ ሰብሳቢ ወጣት ታረቀኝ አብዱል ጀባር የበዓሉ መከበር በሴቶች ላይ እየደረሱ ያሉ ጥቃቶችን ለመከላከል የግንዛቤ ማስጨበጫ ስራ ለመስራት የሚያስችል እንደሆነ ገልጿል። ሰብሳቢው አያይዞም በሴቶች ላይ የሚደርሰውን ጥቃት ለመከላከል የወንዶች አጋርነትን ማጠናከር ይገባል ብሏል። የነጭ ሪቫን ቀን በሴቶች የጾታዊ ጥቃት ማስቆም ትግል ውስጥ የወንዶች አጋርነት ትልቅ ሚና እንዳለውና ሴቶች ሰላማዊ ሆነው የወንዶችን ጉዳይ መሆኑን ማሳየት ያስፈልጋል። ሪፖርተራችን ብሩክ ተስፋዬ እንደዘገበው በሴቶችና ህጻናት ላይ የሚደርሱ ጥቃቶች በተጠያቂነት ማነስ፣ በአመለካከት ችግሮችና በጉዳዩ ላይ የሚሰሩ ተቋማት ቅንጅት አለመኖር ምክንያቶች መሆኑን የሴቶች ማህበራት ቅንጅት ዳይሬክተር ወይዘሮ ሳባ ገብረ መድን ተናግረዋል። በህግ አፈጻጸም ያሉ ክፍተቶች፣ ከፍተኛ የሆነ የተሳሳተ የጎጂ ልማዳዊ አስተሳሰቦች፣ የተጠያቂነት ማነስ እንዲሁም በዚህ ጉዳይ ላይ የምንሰራ ማህበራትና ድርጅቶች የምናደርገው ጥረት ተከታታይነት አለመኖር፣ የአቅም እጥረት የጉዳዩ አሳሳቢነት እንዲቀጥል አድርጎታል።